አንጣቹ ፋይሉን ሰርቃ ስትደናበር መኪና ይበላት እሷን ቆይ ከቤት ስትወጣ ቀይኮትና ቀይሱሪ ለብሳ ነበር ወጣችሁ? አዎ ትክክል ነው አልተሳሳተ ዶክመንቱን በሙሉ ሰርቃ ስትሸሽ መኪና ቤት ወጣ ማን ማን አረይሳ እንዳል ነገርኩ ታሪክ ስላለ ብዬ ለዛ ነበር የፈለኩ። የምን ታሪክ? ዲላ ከተማ የትኖር ስለነበረው እዚህ አዲስ አበባን ቡና ቤት የነበራት ወይዘሮ ዘቢባ ስለምትባል ሴት። የት ነው የምታውቃት? እኔ እኮ የሷ የህግ አማካሪ ነበርኩ። አዎ ነበርክ። ዲላ የነበራትን የእርሻ ቦታ ለማከራየት የተዋለችውን ውል እዚህ አዲስ አበባ የሚገኘውን ቡና ቤቷን እንድትሸጥ አድርገች አስፈረምካት አይደል? እና ምን ይሁን ነው የምትለው ታዲያ? ማይምነቷን ተጠቅመ ተከራካሪ እንደሌላት ሲገባ ጭራሽ ካርታዋን ለመሸጥ እንደተስማማች አድርጋ አስፈረማት። ታዲያ ምን ይደረግ ነው የምትለው? አሁን እንድታውቅልኝ የምፈልገው እዚህ አዲስ አበባ የምገኘው የወይዘሮ ዘቢባ የመጀመሪያ ልጅ መሆኔን እንድታውቅልኝ። በፍጹም አላምንም። በህት በህይወት አማካይነት ሰነዱን እስክትወስድ ነበር ያደባው። ማነች ህይወት? አረሷ አልሰጠችኝም ቃል ገብታልኝ ነበር። እሱ ምንሽም አይደለም። የልጅሽን አባት ይጅና ፈልጊ። አትስማ፣ መኪናውን ያቃጠለው ራሱ ነው። ምን ሰውየውንም የሰቀልከው አንተ ነህ ማለት ነው? አንጠለጠልኩት። የሚነግረኝ እውነቱን ነው። ሐኪሙ ዛሬ ምን አሉ? ጓደኛዬ ብዬ ሚስጥሬን ባጫውት የልጅሽን አባት ሄደሽ ፈልጊ አላችሁ። አጥራውን ያደረገ ካለ ልጁ የጋሻው ምን ረበት ከበደ ከበደ እንግዳ የቃምሹ ኪኒ ቆሎ መሰለ። ታክሲ ተረኛውን እኔ ምነው አሞታ ነው? አሁን እዚህ ቆሞ የነበረው ታክሲ ወዴት ሄደ? ይመጣል። ምድቡ እዚህ ነው፣ ተመልሶ ይመጣል። እርግጠኛ ነህ? እርግጠኛ ነኝ። አሞታ ነው መሰለኝ፣ ቬርጎ ያዙታል። የት ሄደች? ምን ያው ስንከታተላት ቆይተን እኮ ጠፉብኝ እኮ። እንዴት ባክ መብራት ለቋል? እየተከታተልኳቸው ነው ብሎ ደውሎልኝ ሲያበቃ እዚህ ስንደርስ ጠፉብኝ ማለት ምን ማለት ነው? አሃ